ጊታር ለመማር ምን ያህል ጊዜ ይወስዳል? ይሄ የብዙ ሰው ጥያቄ ነው። ጊታር ለመማር ከመጀመሪያቸው ፊት ብዙዎቻችሁ ሰርች አድርጋችኋል ብዬ አስባለሁ፣ ወይም ለመማር የሚፈልጉ ሰዎች ይሄን ሰርች እያደረጋችሁ ነው ብዬ አስባለሁ። ዛሬ እንግዲህ ይሄኛውን ጥያቄ ለመመለስ ሞክራለሁ። እኔ በመጀመሪያ ጊታር መማር ስጀምር ሰርች ያደረኩት ይሄን ስለሆነ ማለት ነው፣ ወይንም ሰዎችን ለመጠየቅ ሞክሬ ነበር። በሳምንት ውስጥ ጊታር መቻል እችላለሁ? በሳምንት ውስጥ እንኳን እንደማይቻል ብዙዎች የነገሩኝ። በአንድ ወር ውስጥ ምናልባት ቤዚክ እንደየፍጥነቱ የሚል መልስ ነው የሰጡኝ። ነገር ግን በራሴ ፋይንድ አውት ያደረግኩትን ዛሬ እነግራችኋለሁ። እንዴት በአጭር ጊዜ ውስጥ ጊታር መማር እንችላለን እና ደግሞ በምን ያህል ጊዜ ውስጥ ጥሩ አድርገን ጊታር መጫወት እንችላለን። እንግዲህ ጊታር ለመማር ስንፈልግ መጀመሪያ ቤዚክ የሆኑ ነገሮችን ማወቅ አለብን፣ ጊታር ከመማራችን በፊት ማለት ነው። እሱም ስለ ሙዚቃ ነው። ሙዚቃ የራሱ የሆነ ልክ እንደ ማንኛውም ትምህርት የራሱ የሆነ ዲስክሪፕሽን፣ የራሱ የሆነ መሰረታዊ ማወቅ ያለባቸው ቲዎሪዎች አሉት። ለምሳሌ ጊታር እንደምታየው ስድስት ክር አሉ፣ ከላይ ጀምሮ ወይም ከታች ጀምሮ ቆጥራችሁት ማለት ነው። እያንዳንዱ ድምፅ፣ እያንዳንዱ ክር ስትሪንግ የራሱ ድምፅ አለው። እነዚህን ድምፆች ማወቅ፣ ይሄ ዘንጉ ምን እንደሆነ ማወቅ፣ የቦክሱ ጥቅም፣ ቀዳዳዋ ትችላ ያለችውን ቀዳዳ ማወቅ፣ እነዚህ ቤዚክ የሆኑ ነገሮችን መጀመሪያ ማወቅ አለብን። ከዛ በኋላስ መጀመሪያ እኔ ያደረግኩት ነገር ምንድን ነው? ጥሩ የሆነ መጽሐፍ ፈለኩኝ። እኔ ጊታር በተማርኩ ጊዜ ላይ እንዳሁኑ ዩቲዩብ ላይ እንደፈለጉት ትራ ማግኘት አይቻልም፣ ወይም አክሰሱን ላናገኝ ይችላለን፣ ምንጠቀምበትም ሞባይል ማለት ነው። ስለዚህ ምንድን ያደረኩት መጽሐፍ መፈለግ ነው። እና ያገኘሁት መጽሐፍ ቤዚክ የሆነ መሰረታዊ የሆነ ነገር ጀስት አይም ላኪ አይ ቲንክ በዛ ሰዓት እድለኛ ነበርኩ ብዬ አስባለሁ። ያገኘሁት ኮርድ ነበር፣ ማለት ቤዚክ የሆኑ ኮርዶችን ኦፕን ኮርድ የምንላቸው ነበር መጀመሪያ የተማርኩት። በነገራችን ላይ ኮርድ ለመማር ሳምንት በቂ ነው ብዬ አስባለሁ። ጊታር ካላችሁ እና ጊታር ሁሌ የምታገኙ ከሆነ በሳምንት ውስጥ ኦፕን ኮርድ መማር ትችላላችሁ። እነዚህ ኦፕን ኮርዶች ምንድን ናቸው? እዚህ ጋር የምትመለከቱት ሲ፣ ዲ ማይነር፣ ኢ ማይነር፣ ጂ፣ ኤ ማይነር። እነዚህ አምስት ኮርዶች ካወቃችሁ ከዛ በኋላ ያለውን የግርፍ ኤክሰርሳይዝ ትሰራላችሁ ማለት ነው። እንግዲህ ባለፈው ቱቶሪያል ሜቢ በአስር ቀን ውስጥ እንዴት ጊታር መማር ይቻላል በአስር ቱቶሪያሎች የሚል ቪዲዮ እያዘጋጀው ነበር። ሁለት ቱቶሪያሎች ለግግ ያለው እነሱን ቱቶሪያል እያያችሁ መማር ትችላላችሁ። ቤዚካሊ ግን ኮርዶችን እነዚህን አምስት ኮርዶች ለመማር ጀስ ከሞከራችሁ ጊታርን ሜቢ በሳምንት ውስጥ ጥሩ አድርጋችሁ መጫወት ትችላላችሁ። ጊታር ኮርድ ብቻ አለ፣ በተጨማሪም ስኬሎች፣ ስኬል የሚባል ነገር አለ። ለምሳሌ አንድ ስኬል ብቻ አለ፣ ብዙ ስኬሎች ነው ያሉት። ስኬሎችን ማወቅ ብቻ አለባቸው። አሁን የተጫወትኩት እንግዲህ ስኬል ነው። ስኬሎች ስላችሁ እኛ ሀገር ላይ አራት ስኬሎች አሉ። እነዚህ አራት ስኬሎች ማይነር እና ሜጀር አላቸው። እነሱንም ማወቅ አለባቸው። በዲቴል እነዚህ ነገሮች ቱቶሪያል ላይ ስለማስቀምጥ መማር ትችላላችሁ። ጊታርን እንግዲህ በአምስት ቀን ውስጥ ወይም በሰባት ቀን ውስጥ እነዚህን አምስት ኮርዶች ማጥናት ከቻላችሁ ኮርድን ቤዚካሊ ኮርዶቹ መጫወት ትችላላችሁ ማለት ነው። እሱም ግርፍ ማለት ነው። ወደ ላይ ወደ ታች፣ ቀኝ እጄን ወደ ላይ ወደ ታች እያረኩኝ በፒኬ እጫወታለሁ ማለት ነው። ይሄኛውን ከጨረስኩኝ በኋላ ቀጥታ ያደረኩት ምንድነው በእጄ ወይም በጣቶቼ ፒክ ማድረግ ነበር። ይሄኛውን ስማር ኢዚ አልነበረም፣ ምክንያቱም ይሄኛውን ለጥሩ አድርጌ ለመጫወት ወይም ሳውንዱ ጥሩ ሆኖ እንዲወጣልኝ ክር እስከመቀየር ደርሼ ነበር፣ ጥፍርም እስከማሳደግ። ነገር ግን በደንብ ስትለማመዱት ይመጣላችኋል። ሜቢ በእጃችሁ ፒክ ለማድረግ አንድ ወር ሊወስድ ይችላል። እስከዛ ድረስ ጥሩ አድርጋችሁ ከሰራችሁ ማለት ነው። እንግዲህ ስኬሎችን ለመስራት የግድ ስኬል ፕራክቲስ ማድረግ መቻል አለባችሁ። ስኬል ፕራክቲስ ስታደርጉ ሜቢ ጣቶቻችሁ ሊላላጡ፣ ኮርድም ላይ ሊላላጡ ይችላሉ። እነዚህ ነገር በመታገስ እንግዲህ ስኬሎችን መስራት ትችላላችሁ ማለት ነው። ጊታርን ሙዚቃን ተምራችሁ መጨረስ አትችሉ፣ ምክንያቱም ልክ እንደ አንድ ትምህርት ማቴማቲክስን ወይም ፊዚክስን ተምራችሁ እንደማጨርሱ ሁሉ ማለት ነው። በቂ የሆኑ ቱቶሪያሎች ደግሞ ዩቲዩብ ላይ ስለሚገኙ በተጨማሪ ደግሞ እኔም ቱቶሪያሎችን ስለማዘጋጅ ገብታችሁ በማየት መማር ትችላላችሁ። ኢንተርኔት ላይ በዚህ ሰዓት የማይገኝ ነገር ስለሌለ ማለት ነው። መማር የምትፈልጉትን በሙሉ ማግኘት ትችላላችሁ። ጊታር ብትገዙ እና ደግሞ ጊታር ቢኖራችሁ
ጊታርን ለመማር ወር ቀላል ያደርግላችኋል። ምክንያቱም ሁሉ ጊዜ ስለምታገኙት እና በገባችሁ ቁጥር ቤታችሁም ስለምትሰሩ ማለት ነው። በተጨማሪ ደግሞ ጊታር የሚጫወቱ ሰዎችን ከነሱ የተሻሉ ነገሮችን ከነሱ ለመማር ሞክር። ምክንያቱም እያንዳንዱ ሰው አጫወት ፍሌቨር ሲል ስለሚለያይ ማለት ነው። ከዛ በተጨማሪ ደግሞ ጥሩ አድርጋችሁ ጀስት ሪትሞችን ጠብቃችሁ መጫወት እንድትችሉ ኮርዱ የሚሆን ያወቃችሁትን ነገር መጫወት ትችላላችሁ። ከሚያዜም አብራችሁ ከሚዘምር ሰው ጋር ማለት ነው። አጠገባችሁ ላይ የሚዘምር ሰው ቢኖርና ብትሞክሩት ሞር ደግሞ ጆሯችሁ አሪፍ እየሆነ ይመጣል። ጊታርን በአጭር ጊዜ ውስጥ መማር ትችላላችሁ። ትንሽ ታይም ሊፈልግ ይችላል። ታይም እና ጊዜ ከሰጣችሁ በአጭር ጊዜ ውስጥ መማር ይችላል። ይህን ቱቶሪያል ከተመቻችሁ ላይክ ማድረግ አትርሱ። ይህን ቻናልን ሰብስክራይብ ማድረግ አትርሱ። ታንክ ዩ።